እስኪ ቀጥሎ የምጠራልህን ሰዎች አንዳንድ ሚስት ዳርላቸው ሴትም ከሆኑ ባል ወንድ ከሆነ ሴት እሺ ሌዮኒ ማኛ ማንን ትድራለህ ሌዮኒ ማኛ ጂጂክያን ውይ يون اكتيفيست ليج ميولدو يمسلني يون منجد ميزاغالج تلانتنا كو مرطبيهو تيدو فرالو كوالا سيز عندنيا قطو اجي لا بيكمتسال بيني اي ملكتي يا جيجيكيا مكمچا اوريجينال يون ايون علاقم كن كاسايچين چغريلو كن يوني جيجي غار ليج بيولدو لا دسيلني يونه ادگني ساتيلاس اكتيفيست دياسبورا ليج اوكي تنكسيس يتبالو لجن ديولو تفلغال بتام الله ادله يونه قلاقا يونه لج اه بقى بزي باكل جي جي بزا باكل دمو يوني يونه لج بك لموطا قراني وش دارو بتبال موطا موطا فريوتن بياغبا فريوت فري اونك لجوان منعمل لجي لجين لجوتشين وسدو منامن منامن متلو ارا ارا ايشلاتم ايشلاتم اني علاقم كن سوا غير بريجستون بي اتش دي ني سرا سونا بالغا لا جواتا بي اتش دي ني سرا انا سيرتيفيكيت يالون سو دي نم تاودادرو بقى اندازا كونه رومانن ديت بيارغات دسيلين ديت بيتشا بقى رومان قص يالچ يالمامدچو منام ود منغر تامطوالچ بياسبالو ليلى بتام كونجيه سيت عندچ بزوچو ميسماموبات መማር ምትባለች አለች ብዙ ስነ ምግባር በርዳታ ቪዲዮ ነው በርዳታ ምናምን ነው ማቃት እሷለች እሷን ለማን ትደራለ ለወንዶች ለኔ ለራስ አዎ ቆንጆ ነች እኮ ቆንጆ አሳልፈ ተሰጣለ አይሰጥም እኮ ቴዲ ቆንጆ ጀማል መንሱር እንትና ባያገባ ደስ ይለኛል በቤታን ማነ ቤታ ማነች ምትባለው ልጅ በእናት ቤ መንሱር እንትናን እንትናን ወይኔ እንትና የትግራይ አክቲቪስቷ ልጅ ቀዩዋ ልጅ ቀዩዋ ልጅ ሎዛ ሎዛ ቴንክ ዩ ሎዛም ቢያገባ ደስ ይለኛል መንሱር شتوكا غستولات اه لوزان لوزان اه ثانك يو انت سمتا قالاتو اني زي سماليز اوكي كزي قدام ود قوم نغر ود سيريس يتدغول امتا ماشي كزي قدام ببوليتيكاوي نبرو ابيتاوي ديموكراسي نبر كذا عدلي يميبال نغر متا هي اغريكالتشر ليد اندستري اغريكالتشر زلف اندستري لي يمغبه اندزاي بوليسي تقرصو نبر ليتلي አሁን መደመር የሚባል ፍልስፍና ነው ያለውና አሁን ያለው የብልጽግና ፓርቲ አገሪቷን ያስተዳድራ ያለበት ፍልስፍና ምንድነው? መታቀው ነገር አለ እንደ አንድ ዜጋ ገብቷል? እኔ ይኸውልህ ደና መጥቼ መጥቼ ጣፋብኝ መንገድ ላይ አብረን ማለት አንዳንድ ጊዜ በቃ የሆነ እንትን ፖለቲካውን እንደዚህ ጨብጣት ይችላል ቀንደዚህ ጨብጣ ይሄ ነው ብለ እንትስትል ይወድቀባል እዚህ ጋር ተላንት ፍቅሬ ነበሩ ዛሬ ተናከሱ ታያል ዛሬ ተናከሱ ደሞ ሲጨባበጡ ያዩ ግራ ተጋብጭ ስላለው አሁን ዝም ብዬ ማየት ላይ ደርሻለሁ ጻጥ ብዬ ያገሪቱ ነው ዝም ብዬ ያዩ ነው በቃ ቋሚ ነገር ማየት አልቻልኩም ጻጥ ብዬ ልይብዬ ዝም ብዬ ያለው ቴዲ ስለዚህ አሁን የት ብለን ተሳፈርከው ብዬ አልጠይቅም አሁን እንዳን እኔ ኦሬዲ በተሳፈር ያለው ግን የት ይሄድክ እንዳለው እ የት ይሄድክ እንዳላጠቅም እኔ መጀመሪያ ወደ ወላይታ ነው የመጣሁት ግፋታ ለማክበር ከዛ ወደ ዶርዜ ሜድ ይመስለኛል ለጋሞ መስቀላ ዶርዜ ይዩ ከሳፍ አዲስ አበባ ስመለስ እንግዲህ ያለው ነገር እናወራለን አባት ስለ ጋብቻ የፍቅረኛ ምናም እንዳጠይቀኝ እንደዚህ አጠያቄ እዚህ ጋር እንትን ምትልቶች اوكي بانت بكل السوش نو تياكي ميكربول انا يتسافر كل الناس يقوم نغرالو اه تسافرال انغدي بلسغنا ي ودا ميوزدي ويندمو اغيتوان ودا ميوزدي منغد ابرت هيدال
ምን አረጋለሁ? ወራጅ ካልኩ ወላይታ ምናምን 40 ምንጭ ካወረዱኝ ይወረድኩ ቀጥላል። አማራውስ ካሉ ከተሞች የትኛውን ከተማ አይተሃል? ያም አንዴ ባህር ዳር ዩኒቨርሲቲ እኮ ነው የተማርኩት። ፔዳ እንደ ባህር ዳር ኦሮሞ ክልል ውስጥ ኦሮሚያ ክልል ውስጥ ካሉ ከተሞች ሳ በጣም ትወዶ? በጣም ወዶ ቢሾፍቱ፣ ደብረ ዘይት። ደብረ ዘይት ቢሾፍቱ። ከሁለት አንዱ ከተሞች መርጣ አንዱ ከተማ ኑር ብትባል የት ትኖራለህ? ቢሾፍቱ። ደብረ ዘይት ቢሾፍቱ። ኦኬ። እዚህ ማህበራዊ ሚዲያ ላይ በጣም የምትወዳቸውን ሶስት ሰዎች እስኪ ንገረኝ። በማንኛውም ዘርፍ ሊሆን ይችላል። እሺ። በጣም የምወደው ባላደራው የሚባለውን ልጅ በጣም ነው የምወደው። ማለት እኔ በቃ ምን አይነት ሰው ነው? በቃ ባላደራውን በጣም ነው የምወደው። እየተቀበለ የሚያደርሰው ልጅ ነው። አዎ፣ ፊቱን የማያስገባው ልጅ፣ እንደዚህ በእጁ የሚሰጠው ልጅ፣ መልክተኛው። ሁለተኛ ማስተር አብነትን በጣም ነው የምወደው። ሶስተኛ እቺ ሁለት ህጻናት ልጆች ያለዋት አሜሪካ የምትኖር ህጻናት ልጆችን ቪዲዮ የምታሰራው ማናት? የሆኑ ሁለት ህጻናት የለችም? በእናት ሁለት ህጻናት የምታሰራ ልጆ ሁለት ልጅ ያላት ኩልትፍትፍ፣ አንድ ወንድና አንድ ሴት መንታ፣ ሃኒ። አዎ ሃኒ፣ የሃኒ ልጆች በጣም ነው የምወዳቸው። ከሽመልስ አብዲሳ እና ከጌታቸው ረዳ በተጨባጭ ኦሮሚያ ክልል ውስጥ እያዩ ያሉት ለውጥ አለ፣ ብዙ ለውጥ፣ የስራ ለውጥ አለ፣ የእርሻ ለውጥ አለ ምናምን። ሽቤ ከአዳነች አበቤና ከወይዘሮ ዳግማዊት እንዲ አዳነች ከጀነራል ሳሞራ የኑስ እና ከፊልድ ማርሻል ብርሃኑ ጁላ አትዋል ብያለሁ። ከፖለቲከኛ እኔ እኮ ስራ ያቆሙ ሰዎች እና ስራ ላይ ያሉ ሰዎች እንዴት እንደሚወዳደሩ እዚህ ሀገር አይገባኝም። ይሄ ሰውዬ ጁላ እኮ እየሰራ ነው። ስራ ላይ ያለ ሰው እኮ ነው፣ ይቀጥላል ነገ። ስለዚህ ያቆመ ሰው ጋር እና እየቀጠለ እየሰራ ያለ ሰው ጋር እኔ አም ሶሪ እንዴት እንደሚወዳደር አላውቅም። ኤንያው ከብርሃኑ ጁላ እና ከሳሙራይ ውስጥ ኮሎኔል ጌትነት ጁላ እየሰራ ያለ ሰው ነው። ከዘመነ ካሴና ከጃልማሮ ሁለቱም የህዝብ ይወዳቸዋል፣ ህዝባዊ ድጋፍ አላቸው። ጃልማሮም የኦሮሞ ህዝብ የኦነግ መሪ ነው፣ ታግሏል፣ እየታገለ የሚገኝ ነው። ዘመነ ካሴም እንደዛው። ስለዚህ ይህንን ህዝብ አሁን ቅድም ብያለሁ፣ በደም የሆነ አማራ በሆን ዘሜ ጋር ማዳላት አይቀርም፣ በደም ኦሮሞ በሆን ጃልማሮ ማለት አይቀርም። ስለዚህ በያዙት አላማ ሁለቱም ልክ ናቸው። ይመቻቸው እንበልና ያው የሰው ልጅ ነገ በህይወቱ ምን እንደሚመጣ አይታወቅም፣ እኔም አንተም አናቅም። ለምሳሌ ጠቅላይ ሚኒስትር አብይ አህመድ ቢነሱ አገሪቷን በበላይነት እንዲያስተዳድሩ ወይም ብልጽግናን በሊቀመንበርነት እንዲመሩ የምትመርጣቸው ሰው አሉ? ለጀዋር አገሪቱን ብሰጥ ደስ ይለኛል። ጀዋር መሐመድ ኦኬ፣ የግል ምርጫ ነው፣ መብቴ ነው። መብት ነው። ልጅ አለ? ይለፈን። አርቲስት ቴዲ አፍሮ ከባድ ጥያቄ ነው። ስለሱ በቃ ደካማ ጎን ነው ብለህ የምታስበውን እስኪ ሶስት ንገረኝ። ቴዲ ጠንካራውንም አላውቅም። ያማል አይደለም፣ ደካማውን እጅ ሰርች ላደርግ ማለት። እኔ ቴዲን ሙዚቃዎቹን ወድለታለሁ፣
በተለይ ያስተስርያል አልበሙን በጣም ነው የምወደው። አቡጊዳ አልበሙን በጣም ወዳለው። ጎበዝ የግጥምና የግጥም ደራሲ ነው። በጣም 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 ከባድ የግጥም ደራሲ ነው። ስለዚህ ደካማ ጎን ደካማ ጎኑን በምን ጊዜ ላጣራ አባቴ? ስለዚህ ፐርፌክት ነው፣ በሁሉም ነገር ፐርፌክት ነው እያልክ ነው ያለው? እኔ በሙዚቃው ነው የማውቀው፣ ከሚስቱ ጋር ያለው ነገር እኔ አሁን ስነግርህ እኮ ከአርት አሁን ለምሳሌ አንዳንድ ሰዎች እየዘፈነ እስክስታ ቢወርድ መወዛወዝ እንጂ በግል ህይወቱ አይደለም። ባጀ በሙዚቃ ብቃቱ ቴዲ አይታማም እኮ ጎበዝ እኮ ነው። 100% ፐርፌክት ነው። አዎ ጎበዝ ሙዚቀኛ ነው እኮ። ምን ይሄ ምን ጥያቄ ያለው? ስለዚህ ሁሉም ነገር የተሟላለት አርቲስት ነው እያልክ ነው? ምንም እንከን የማይወጣለት በሙዚቃ እኔ ሌላ ነገሩን አላውቅም። ሙዚቃ ላይ ዘፈኖቹ ይመቹኛል። አሁን አሁን ግን ነጠላ ዜማዎቹ ላይ እንደውም ትንሽ ድምፁ የተበላሸ ጎርነን እያለ መጥቶብኛል እንጂ ጃያስ ተስራኤል አልበሙ አቦጊዳ አልበሙ በስማ የምን ጊዜም ምርጣል። ማሚናና ቲችሊ ቢደባደቡ የማየውን ጥያቄ ምን አገባ? ጥያቄው ለእኔ ተው። እሺ የሚመለከተ ነገር የለም፣ ዝም ብለህ ማድመጥ ነው አንተ። እኔ እንዴት መጠየቅ እንዳለብኝ እኮ አውቃለሁ። ዝም ብለህ አድምጥ። ማሚላና ቲችሊ ቢደባደቡ ለአንዱ አግዘ አንደኛውን በቦክስ ምታ ብትባል ማንን ትመታለህ? ይለፈኝ ሁለቱም ጠረባ የእውነት ነው። ጥያቄ ነው እስ ይፍረዱ። ይቆይ ስንት ጥያቄ ነው እንዳልክ ይለፈኛል። እኔ እኮ ታታታታ እያልኩ ነው መልስል። ይኸውልህ አይደለማ፣ ይኸውልህ አሁን አንተ ቴዲ ተው። ቅድም በጣም የሚያስጠላ እኔ ይኸውልህ እንደዚህ አይነት ጥያቄ እኔ ማሚል በአካል ነው የሚሰርቡኝ። አንዱን በመርጥ ያቀጥቀልዳለን። እኔ ማሚላው ኪሽም እንዲደባደቡ አልፈልግም። ወዳችኋለሁ፣ ወንድሞቼ ናቸው። ይለፍ ጥያቄው። ሁለቱንም ነው የምወደው። ተው እንጂ ቴዲ ተው። ዝም በይ አንቺ ዲዲያ፣ ቀጥልሽ። ኪችን ማሚላ በአንድ ጥፊ አዙሮ ይጥለኛል። ማሚላ ካል ኪችን የሚመታው ቴስታ ቴስታ አይደለም። እስከዛሬ የተማርኩትን ነው የሚያጠፉት ከሁለቱም። በነገራችን ላይ ሁለቱም ወዳጆቻችን ናቸው፣ ጓደኞቻችን ናቸው። ስለዚህ ይሄ የመዝናኛ ጥያቄ ነው። ሌላው መጠይቅህ ጥያቄ ግን በልጠ በአሁን ሰዓት አሁን እኔ እኮ አንዳንዴ ጠንከር ያለ ጥያቄ ከዛ እስከ ወደ ታች ዝቅ ያሉ ጥያቄዎች ተራ ጥያቄዎችንም ነው እየቀላቀልኩ መጠየቅ። በአሁን ሰዓት የገቢ ምንጭ ምንድን ነው ኢትዮጵያ ውስጥ? ስሙን መጥቀስ የማልፈልግበት አንድ የቴሌቪዥን ጣቢያ የፕሮዳክሽን ምክትል ማናጀር ነኝ። ከዛ ውጭ ትንሽ የምንቀሳቀሳት ነገር አለች እንደ እግዚአብሔር መልካም ፍቃድ። ያው ገጠር የሆነች ነገር አለ፣ የፋሚሊ ሙዝ ማሳ ምናምን እሷ ያው ፎ እያለ ነው። በስ እሱ እየተንቀሳቀስክ ነው። ከብቶች አሉኝ ክፍለ ሀገር ማዘርጋ እነሱ አዋ ወደ አዲስ አበባ የተዛወርኩ መቼ ነው? የዛሬ 7 ዓመት። የዛሬ 7 ዓመት እኔ የአዲስ አበባ ልጅ ነኝ ብለህ በልበ ሙሉነት መናገር ትችላለህ? ጨርቆስ እኮ ነው 4 ዓመት የኖርኩት። አዎ ነኝ። ያ መሀል እንደ መሀል አዲድ እኮ ነው የኖርኩት። በአሁን ሰዓት የአዲስ አበባ ልጆች ሊመለስላቸው ይገባል ወይም ሊስተካከልላቸው ይገባል ብለህ የምታስበው መሰረታዊ ነገር ምንድን ነው? ጥያቄ ያው ሁሉም ቦታ ላይ አዲስ አበባ ልጅም ጥያቄ ያለው የልማት ተጠቃሚነት፣ የተወለደበት ከተማ ላይ የመስራት የፍትህ ጥያቄ ይላል። ሁሉም ጥያቄ ያለበት ሁሉም አካባቢ ላይ እነዚህ ጥያቄዎች ቢመለሱ ያው ችግሮች የሉም አይባልም። የቀበሌው ላይ ችግር ሊኖር ይችላል። በየክፍለ ከተማው እነዚህ አይነት ችግሮች አሉ። የሚጠየቁት ጥያቄዎች ሁሉ ይመለሱላቸው። ጥያቄ ግን አላቸው። ፕሮፌሰር ብርሃኑ ነጋን በአካል ብታገኛቸው ምን ትጠይቃለህ? ወይኔ ወይኔ! አዎ በአካል ባገኛቸው ፕሮፌሰር ብርሃኑ ነጋ የምጠይቀው ጥያቄ
ምን አይነት ጂኒየስ ሰው ነው ትምህርት ላይ እያመጣ ያለው ነገር? በተለይ ዶክመንት ይጣራ ያልከው ነገር ከየት ነው ሀሳቡ የመጣል? እስከ ወረዳ ድረስ ዶክመንት ይጣራ ብሏል ሰውየው፣ ከፌዴራል እስከ ወረዳ። እና በጣም እችን ነገር መች ነው ተግባራዊ የምታደርገው? እኛ ተመርቀን መተን አንተ በፌክ ሲኦሲ እና በፌክ ማስረጃ እኮ ቦታ አለቅም ብለውን እኮ አሳብደውናል። ገጠር ውስጥ ወረዳ ላይ እና ዞን ላይ እነዚህን ሰዎች መች ነው የምታጣራልን? ፎርጂ ትምህርት ማስረጃ መች ነው ነቅለ ምጥልልን? ይጠይቃሉ። ሁለቱም የውጭ ጉዳይ ሚኒስትር ሆኖ ሰርተዋል። ምረጥ ብትባል ከደመቀ መኮንንና ከኃይለማርያም ደሳለኝ ማንን ትምህርታል? ኦብቪየስሊ ደመቀ ደመቀ መኮንን። አዎ ደሜ። ኢትዮጵያ ውስጥ እንደምታውቀው አብዛኛዎቹ ክልሎች ላይ የድንበር ይገባኛል ጥያቄ አለና፣ በቃ ይህን የድንበር ጥያቄ ይገባኛል ጥያቄ ክርክር፣ ጭቅጭቅ እንደው ማልሰማበት የት ሊድ ያሰኘ በየትኞቹ ክልሎች መካከል ያለ የድንበር ጥያቄ ነው? በነገራችን ላይ ቴዲ አሪፍ ጥያቄ ነው የጠየቀኝ፣ አሪፍ ጥያቄ ነው የጠየቀኝ። የድንበር ጥያቄ ግጭቶች ኢትዮጵያ ውስጥ ነበሩ ያሉ ናቸው። ሶሻል ሚዲያው ነገሮችን እያጎላ መጣ እንጂ በእርሻ በውሃ በከብቶች ምናምን ገባብኝ አልገባብኝ ነበር የቆየ ነው። ባይዘዌ ሶሻል ሚዲያው ነገሩን ቦልድ እያደረገ እንደ አዲስ እንዳልተፈጠረ እያደረገ እያጋነነ መጣ። አርሶ አደሩ ይጋጭና ችግሩ የሚፈታበት የራሱ ባህላዊ መንገድ አለው። ወደ መተማም ብትሄድ ተጋጭተው የራሳቸው መፍቻ መንገድ አላቸው። አፋርን ብትሄድ ተጋጭተው የራሳቸው መፍቻ መንገድ አላቸው። አሁን ሶሻል ሚዲያው ነገሩን አበላሸ እንጂ የግጭት ጥያቄዎች የሚፈቱት በባህላዊ መንገድ ነው። ስለዚህ ውይ ይሄ ግጭት ውይ ይሄ ቦታ የምለው ነገር የለም። ሁሉም ቦታ አለመግባባቶች ይኖራሉ። ሲፈቱ የነበሩበት መንገድ ነበረ፣ ግን ሶሻል ሚዲያው ትች ፌስቡክ ከመጣሽ በኋላ ፖለቲሳይዝ የተደረገ የዚህ የጌዲዮ የምናምን የመጣው የሶሻል ሚዲያ ጦስ ነው እንጂ ህዝብ ከዝማ ድሮም አለመግባባቶች ነበሩ እና አለመግባባቶችን ህዝቡ እየፈታ ቆይቶ ነበር። የአፋር እንዳልኩ ወደ ጋምቤላ ብትሄድ፣ ወደዚህ ወደ መተማ ብትሄድ ችግሮች ነበሩ እና እንደዚህ አይነት ነገሮችን ሲፈታ የኖረበት መንገድን ያበላሸውና ያግማማው ይህ ሶሻል ሚዲያ ነው እና እግዚአብሔር ይለት ይህ ሶሻል ሚዲያ ዋጋ አስከፍሎናል። ኦኬ፣ በጣም ጠንከር ያሉ ጥያቄዎች ነው እየጠየኩ ያሉት። ከገደም ሲል አንተም ጎበዝ መላሽ ነው። ብዙ ጊዜ በኢትዮጵያ ፖለቲካን የፖለቲከኞችን ሳወያያቸው አረፍተ ነገራቸውን ለማሳመር መሀል መሀል ላይ የሚሰነቅሯቸው ቃላቶች አሉ እና አንዳንድ ጊዜ ለመገላገል ይከብደኛል። በጣም ቁጦ ነው የሚናገሩባቸው ነገሮች አሉ። ከነዚህ መካከል እንደውም አንዳንዴ ምን ይባላል፣ ለኢትዮጵያ ፖለቲካ የቱንም ያህል ከጠዋት ጀምረ እስከ ማታ ስታወራው ስታመነዥገው ብትውል መጨረሻ ላይ የሚቋጨው አዲስ አበባ የማናት በሚልና ሚኒሊክ ጡት ቆርጧል አልቆረጠም በሚል ክርክር ይሆናል ይባላል። ስለ ውጭ ጉዳይ ፖሊሲ ብታወራ፣ ስለ ኢኮኖሚ ፖሊሲ ብታወራ መጨረሻ ግን ወደዚህ ይወስድሃል ይባላል። በሚኒሊክ ዘመን ጡት ተቆርጧል ብለህ ታምናለህ ወይስ አታምነው? ወደ ገደለው ስገባል በዚህ ጉዳይ ላይ አሁን በጣም በእርጋታና በሳል መልስ ነው የምሰጥ። ይሰማል? ያንተ ነው የማይሰማው? እኔ ይሰማኛል። ይሰማል ድምጼ? በጣም በእርጋታ መመለስ መልሶ መልስ ነው። በየትኛውም የመሪዎች ታሪክ ውስጥ መጥፎ ነገሮች ታፕን አድርገው ሊሆን ይችላል። በጣም በጥንቃቄ መልሳል። ሀፕን አድርገው ሊሆን ይችላል። ገብቶሃል? ሀፕን አድርገው ሊሆን ይችላል፣ ላያረጉም ይችላል። መልካም ስራዎች እንዳሉ ሁሉ መጥፎ ስራዎች አሉ። ሶ የእኔ ጥያቄ ለእኔ ጀኔሬሽን ምን ይጠቅመኛል? የመጀመሪያው አሁን አንደኛ ሰዎች ጥያቄ ሲያነሱ አልተፈጠረም ብለን መዳረቅ የለብም። ህመማቸውን ሼር አድርግላቸው። ለምሳሌ ሚኒሊክ ዘመን እንደዚህ ተፈጥሯል ሲሉ የነበሩ ሰዎችን ትሄድና ተፈጥሯል አልተፈጠረም የሚል ድምዳሜ ላይ ከመድረስ በፊት ህመሙን ሼር አድርጎ መጀመሪያ ሼር አድርግለትና ተፈጥሮ ሊሆን ይችላል ትለዋለህ። ስግጥ ብላ አልተፈጠረም፣ እንዴት ያንተ እንባ የውሸት ነው ለቅሶ የውሸት ነው አትለውም። ተፈጥሮ ሊሆን ይችላል፣ ግን ደግሞ የኔና አንተ ትውልድ ከዚህ ምን ያተርፋል ብለህ ስሙዝሊ ሲጀመር፣ ይሄኛው ጀኔሬሽን የታሪክ ተወቃሽ መሆን አይችልም። በሚኒሊክ ዘመን ለተፈጠረው ስህተት እሱ ይገባኛል። እንዳንድ ገለልተኛ ሰው የምሬ ነው ኃላፊነቱን እኔ ወስዳለው የሚል ሰው አሁን ለምሳሌ እንደዚህ በዚህ ዘመን ላይ ቁጭ ብዬ እኔ በዛ ዘመን ለተፈጠረው ነገር ኃላፊነት አልወስድም። እኔ አላቅም፣ እኔ የለውም፣ የእኔ ልጆች የሉም። እኔም ማቀው አሁን እንደውም በዚህ አጋጣሚ
ከዛ የተረፈው ነው እኔ የኔን ትውልዶች አሁን ባለፈው አራት ዓመት ቃታ ያሳሳበው በተለይ ሰባ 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 እግዚአብሔር ይገስጸው። ሰባ ጀኔሬሽን የድሮ እኔ አልወድም፣ ይቅርታ አድርግልኝ። ሰባዎቹን አልወዳቸውም። ሰባ እንደዚህ በቃ የሆነ ጦስ ውስጥ የከተተን የሰባው ጀኔሬሽን ነው ብዬ ነው የማስበው። እና እንደዚህ አይነት ነገሮች ሲመጡ በቃ ይሄ ህመምን ሼር ማድረግ አለብን። የአንዱን ህመም አንዱ ሼር ማድረግ አለበት፣ የአንዱን ህመም አንዱ ሼር ማድረግ አለበት እንጂ ሰዎች ሀሳብ ሲሰጡ ዝም ተብሎ ነው ወሬ ነው ምናምን አትበል። እስቲ መች ነው ለምንድን ነው እንዴት ነው ብለ ቁስሉን የማንበብ ቁስሉን ሼር የማድረግ አትሊስት፣ አታስገድደው፣ አታስጨንቀው ሌላ ነገር እንዲል። ግን ይሄ ተፈጥሮ ከተፈጠረ መቼ ተፈጠረ እንዴት ተፈጠረ ብለ በታሪክ በወንበር ላይ ቁጭ ብለ የታሪክ ምሁራን አስቀምጠ ይሄ ተፈጥሯል፣ ኦኬ፣ ማን ይቅርታ ይጠይቅ፣ በቃ ተፈጥሯል፣ አፕሩቭ ይደረግ፣ ኃላፊነቱን በሰዓቱ የነበረው ሲወስድ፣ አለም ደግሞ በዚህ በዚህ መልኩ ይስተካከል፣ በዚህ በዚህ መልኩ ይቋጭ፣ በዚህ በዚህ መልኩ ይታረም ተብሎ ለሚቀጥለው ለእኔና ለአንተ ትውልድ ደግሞ ምን እናርግ፣ ምን የተሻለ ታሪክ እንስራ፣ ያ ስህተት እንዳይደገም ምን እናርግ ተብሎ የጋራ መግባባት ላይ የሚደረስበትን መድረክ ማመቻቸት። ገብቶሃል? እንደዛ ነው የሚመስለኝ፣ እንደ ሀገር የሚያዋጣ ብዬ የማስበው። ሼር ማድረግ ህመምን አለማድረግ ነው አሁን የጎዳን ያለ ነው። እንዲህ አድርጓል ሲል ከወላይታ የሆነ ሰው ተነስቶ አላደርግም ወደዛ ሄድ ምናምን አይደለም ማለት ያለብህ። አርጎ ሊሆን ይችላል ትላለህ። መጀመሪያ እኮ አላደርግም እንኳን ባትል እንደው አንተ እንደው የፈለገ እንትን ብትል እኮ ልሆኗል ተደርጓልም ካለ ተደርጓል። አዎ፣ ግን እንዴት እናስተካክለው የሚለው ላይ ነው ሰዎች ፎከስ ማድረግ ያለባቸው። አሁን ለምሳሌ እንዳልኩ ጥያቄ ይነሳል፣ እንደዚህ ተደርጓል በሚኒልክ ዘመን ሲል ኦኬ ተደርጓል፣ እሺ ተደርጓል። ስለዚህ የኔ እናንተ የኔ እናንተ ትውልድ በዛሬ መቶ ዓመት በተፈጠረው ነገር እንጣላ ወይ አሁንስ የጋራ ነገር አያስፈልገንም ወይ በሚለው ላይ የሚያወያይ ሰው አለመኖሩ ነው። ሁሉም ቁስል መዛዥ፣ ሁሉም ስህተት ነቃሽ ስለሆነ ነው እንጂ እኮ የኔ የአማራውን ህመም ሼር ባረግ ምን ችግር አለው? እኔ የኦሮሞውን ህመም ወላይታውን ሼር ባረግ አማራውን ሼር ባረግ ምን ችግር አለው? የኦሮሞ ህመም የኔ ህመም፣ የአማራ ህመም የኔ ህመም ቢሆን እኮ ህመማችንን ሼር ይደራረግን፣ ቀፋፊ ታሪክ ገጾቻችን ገንጥለን እየጣልን የሚጠቅመንን የምንወደውን የሚያስቀጥለን ነገር ላይ ትኩረት እያደረግን የጋራ መግባባት ላይ ብንደርስ ጥሩ ነው ባይ ነኝ። እንዳሳብ ለሀገር የሚጠቅመውም ይሄ ነው። ኦኬ፣ የመጨረሻውን ጥያቄ ልጠይቅህና አንድ ሶስት ቤስት ጌሞችን እንጫወታለን። እሺ፣ ለምሳሌ እኔ ልጠይቅህ፣ አንተ ስለ አንተ እንድናገር ስላደረከኝ ተመሳሳይ ድል አንተ ልስተ በቀጣዩ አምስት ዓመት እኔን የቱ ጋር ብታይ ደስ ይላል? እኔ የሆነ ሬዲዮ ጣቢያ ላይ ከፍተ እዛ ላይ እኔ ዋና መናጀር ሆኜ አንተ ባለቤት ብትሆን ደስ ይላል። ሬዲዮ በጣም ነው የምወደው፣ ሬዲዮ ላይ መስራት እንቀውጣል። አሁን በቅርብ አንድ ሬዲዮ ጣቢያ ላይ ፕሮግራም ሳልጀምር አልቀርም፣ ሬዲዮ በጣም ከመውደድ የተነሳ። ኦኬ፣ ብዙዎቹ አፈ ጉባኤ ይሉኛል። በነገራ ላይ የዱዋል ሲቲዝንሺፕ ስለማይፈቀድ እንጂ ኢትዮጵያ ውስጥ መጥቼ እኔ የህዝብ ተወካዮች ምክር ቤት ራሱ በገባ ደስ ይለኛል። እሺ፣ ሌላ ያላነሳው ለጥያቄ እንደው ቴዲ ቢጠይቀኝ ይቀጥላል። በነገር ላይ ይሄ የመጨረሻችን አይደለም። በየጊዜው መሽቶ ባደረ ቁጥር ብዙ ብዙ ነገሮችን ልጠይቅ እችላለሁ። ልጠይቀኝ ትችላለህ እስካለን ድረስ። እንደው ቴዲ እንደው ይህን ጥያቄ እንዴ ሳይጠይቀኝ ዘለለ? ቢጠይቀኝ ኖሮ ብላ ያሰብከው ወይም ደግሞ በውስጥ ያለ ጥያቄ አለ? ቴዲ ቢጠይቀኝ አዎ ብጠይቀኝ የምለው ብዙ ጊዜ ስለ ኢየሱስ አወራለሁ እና ስለ ኢየሱስ የማወራው ያው አንዳንድ ሰዎች ኦርቶዶክስን ሃይማኖት ለቅቄ ወጥቼ ሃይማኖት ቀይሬ ምናምን ይመስላል እና በዚህ ጉዳይ ላይ አለመጠየቅ ገርሞኛል። ያው እሺ እሺ፣ ስለ ኢየሱስ ልጠይቅህ። ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል እግዚአብሔር ቃል። ስለዚህ እንደ እግዚአብሔር ቃል የምናወራ ከሆነ ደግሞ ሪፈር የምናደርገው ቅዱሱን መጽሐፍ ነው። በኢየሱስ ክርስቶስና በወልድና በአብ መካከል ያለው ነገር አንተ እንዴት ነው የምትረዳው? በኢየሱስ ክርስቶስና በእግዚአብሔር መሀል ያለው እንዲሁም ደግሞ በእናቱና በማርያም በአባትና በልጅ መካከል እንዲሁም ደግሞ በኢየሱስ ክርስቶስና በድንግል ማርያም መካከል ያለውን ነገር ላልከው ጥሩ ጥያቄ ነው የጠየቀኝ። እንደ እግዚአብሔር ሀሳብ ነው የምናወራው። ከዚህ በኋላ የማወራውን ነገር እግዚአብሔር ይቆጣጠራል። በመጀመሪያ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ
ዓለማት ሳይፈጠሩ የነበሩ በአካል ሶስት የሆኑ በስልጣን በአገዛዝ ይህን ዓለም በመፍጠር በማሳለፍ አንድ ችሎታ አንድ ስልጣን ባለመለወጥ ባለመናወጥ ያው ሆኖ የሚኖሩ የኖሩ ናቸው። እግዚአብሔር አብ አባት፣ እግዚአብሔር ወልድ ልጅ፣ እግዚአብሔር መንፈስ ቅዱስ ሰራጽ የተረጸ ወይም የወጣ ነው። ዮሐንስ ወንጌል ምዕራፍ አንድ ከቁጥር አንድ ጀምሮ ባይብልን ገልጠህ ስታነብ በመጀመሪያ ቃል ነበር። በመጀመሪያ መቼ ነው መጀመሪያ ካልክ፣ የእግዚአብሔር መጀመሪያ አይታወቅም። የዛሬ ዓመት፣ የዛሬ ሁለት ዓመት፣ የዛሬ ሚሊዮን ዓመት አይደለም። እግዚአብሔር መጀመሪያው አይታወቅም። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልና ዮሐንስ 14 ላይ ስትወርድ ቃልም ስጋ ሆነ ይልና ጸጋና መንፈስ ተሞልቶ በእኛ አደረ ይላል። ሶ አስቀድሞ የነበረው ቃል ራሱ እግዚአብሔር ነው። በእግዚአብሔር ዘንድ የነበረ ራሱ ቃል እግዚአብሔር ነው። ስጋ የሆነው ደግሞ ቃል ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። ስጋ ሆኖ ጸጋና መንፈስ ተሞልቶ በእኛ አደረ ይልና ዮሐንስ ወንጌል እዛው ላይ 28ኛው ቁጥር ላይ ስትወርድ እግዚአብሔርን ያየ አንድም የለም ይልና አንድያ ልጁ ግን ተረከው ይላል። አንድ ልጅ ነበረው፣ እግዚአብሔር አብ የሚወድ አንድ ልጅ ነበረው። አይገርምም? እንደ አይኑ ብሌ የሚሳሳለት አንድ ልጅ ነበረው። ይህን ልጅ ለእኔና ለአንተ ኃጢአት ቤዛ አድርጎ ሰጠ። ፍቅር ከሌለ ነገር የሚሰጥ ነው የሚባለው ለዚህ ነው። አንድ ነው ያለው፣ እሱንም ሰጠን ነፃ እንድንወጣ ስለፈለገ ስለሚወደን ስለሚያፈቅረን። ክርስቶስ ለምን ሞተ ካልክ ሰው ይወዳል። ሌላ ዲፊኒሽን የለም፣ በቃ ሰው ይወዳል እንዲሁ ዝም ብሎ እና ይሄ ነው በአባትና በልጅ መካከል ያለው ልዩነት ላልከው ነገር፣ ቅዳሴ ማርያም ላይ በጣም እምወደው አገላለጽ አለ። በጣም የማርያም ቅዳሴን በጣም ነው የምወደው። የማርያም ቅዳሴ ማለት ኦልሬዲ ስለ አብ ወልድ መንፈስ ቅዱስ ነው የሚያብራራው። የሁለት ሰዓት ቅዳሴ፣ ረዥሙ የቤተክርስቲያን ቅዳሴ ማርያም ቅዳሴ ነው። እና ምን ይላል መሰለ ቴዲ፣ ይህችን ሀረግ በደንብ ስማኝ። በምድራዊ ስርዓት አብርሃም ልጁ ይስሐቅን እንደሚያዘው አይደለም። በደንብ ስማኝ። በምድራዊ ስርዓት አብርሃም ልጁ ይስሐቅን ያዛል አይደል? በምድራዊ ስርዓት አብርሃም ቀድሞ የተገኘ አባት ስለሆነ ያዛል። አይደለም ይልና አብ አባት በመሆኑ ልጁን አያዘውም። ወልድም ልጅ ስለሆነ ከአብ አያንስም፣ መንፈስ ቅዱስም ትክክል ነው የሚል የሚገርም ሚስጥራዊ አገላለጽ አለ። እደግምልሃለሁ። በምድራዊ ስርዓት አብርሃም ይስሐቅ ልጁ እንደሚያዘው አይደለም። አብ አባት በመሆኑ ልጁን አያዘውም። ወልድም ልጅ ስለሆነ ከአብ አያንስም፣ መንፈስ ቅዱስም ትክክል ነው። ስለዚህ በእነዚህ በሶስቱ አካላት ውስጥ ያለመበላለጥ ያለመናወጥና ያለመለዋወጥ ሕያው ሆኖ የሚኖር ማንነት ነው። በድንግል ማርያምና በኢየሱስ ክርስቶስ መካከል ያለው ልዩነት አብዛኛው ክርስቲያንን ያወዛገበ አንደርስታንዲንግ አለ ብዬ አስባለሁ። እኔ በእኔ ምንድን ነው እመቤታችን ቅድስት ድንግል ማርያም ከሴቶች መካከል የተባረከች ንጽሕት፣ ብጽዕት፣ ክብርት ነች። እግዚአብሔር ዓላማውን ካሳካበት አንደኛው መንገድ የድንግል ማርያምን ሰውነት ተጠቅሞ ነው። እመቤታችን ቅድስት ድንግል ማርያም ጻድቁን ንጹሑን ክርስቶስ የወለደች ብጽሕት ነች። ቤዛችንን የወለደች ንጽሕት እናት ነች። ምንድን ነው ታዲያ ሚስ አንደርስታንዲንግ የተፈጠረው ካልከኝ፣ በእመቤታችን በቅድስት ድንግል ማርያምና በኢየሱስ ክርስቶስ መካከል ያለው ግንኙነት ልክ እኔና የእኔ እናት እንዳለን ነገር ተደርጎ ይቆጠራል? አይደለም። የፈጣሪና የፍጡር ነው። አምላክ ነው። ለዘላለም በማይዳሰስ ብርሃን ውስጥ በማይታይ ብርሃን ውስጥ የነበረ ግዙፍ ነው። እሱ አምላክ ነው። እሱ ፈጣሪ ነው። እሱ ጀርባው እሳት፣ ገጹ እሳት፣ መልኩ እሳት፣ ፊቱ እሳት የሆነ አምላክ ነው። በስጋ ወራት ከድንግል ማርያም ጋር ከእናቱ ጋር የነበረው ቆይታን 33 ዓመት ከሶስት ወር በነበረው ቆይታ ጨርሷል። አሁን ላይ ድንግል ማርያምን ኢየሱስ ክርስቶስና ድንግል ማርያምን ኢየሱስ ክርስቶስን የምናይበት መንገድ የፈጣሪና የፍጡር መሆን አለበት። የእናትና የልጅም እንደመሆኑ መጠን የፈጣሪና የፍጡር መሆን አለበት ብዬ አስባለሁ። ለምን? መለኮት ነዋ። አሁን እግዚአብሔርን ያየው አንድ የለም። አሁን አያዩትም። እነ ኪሩቤል ሱራፌል ዙፋኑን ከበውት ፊቱ አይታይም፣ አያዩትም። ከብርሃኑ የተነሳ አያዩትም። ስለዚህ ይህንን አንደርስታንድ ማድረግ አለብን። ደም ያፈሰሰልን ክርስቶስ ነው። በሱ ፈሳሽነት ድነናል። በሱ ነፃ አውጭነት ነፃ ወጥተናል። በሱ መንገድነት ሄደን ቅድስተ ቅዱሳን ገብተናል። በብሉይ ኪዳን ዘመን አንዴ የሚገባውን ስርዓት ኢየሱስ ክርስቶስ አፈረሰውና ራሱ መጣ። ራሱ መጣ መጣና በሱ በደም ፈሳሽነት ዋጀን። ቴዲ የለ፣ እንዳልክ የለ፣ ባሪያ የለ፣ አማራ የለ፣ ትግሬ የለ፣ ኦሮሞ የለ። በክርስቶስ ሁላችንም አዲስ ፍጥረት አድርጎ ዋጀን።
ስሙ ለዘላለም የተመሰገነ ነው። ዋጀንና ዳግም የእግዚአብሔር ልጅ የሚል ማዕረግ ሸለመን። የደሙን ሀብል አንጠልጥለን የገነትን ደጃፍ አንኳኳን ሄደን ታውቃለህ? አንኳኳን ሄደን የደሙን ሀብል ይዘናል። አንገታችን የክርስቶስ ደም አተባለ። ግንባራችንን ሲያይ ሞት ደንግጦ መሄድ ጀመረ። ከዚህ ጨለማ ውስጥ ነው ክርስቶስ ያስመለጠን እና ለዚህ ነው አንደርስታንዲንጉ መቀየር አለበት ብለው ግን እመቤታችን ቅድስት ድንግል ማርያም በማጸኗ እያለ ጌታዬ አምላኬ ብለዋለች እኮ። ኤልሳቤት ጋር እንደሄደች እኮ ጽንሱ የሰላምታሽን ድምፅ በሰማ ጊዜ ጽንሱ በማጸን ዘሌል ካለ በኋላ 36 ጀምሮ ማርያምም እንዲህ ያለች የሚል ጸሎት አለ። ነፍሴ አምለ ጌታዬ ብላ እኮ በማህፀን እያለ የክርስቶስን ጌጥ እንደውም የክርስቶስን ጌትነት ለመጀመሪያ ጊዜ የሰበከችው ድንግል ማርያም ነች። እና ይሄ ነው ካጠፋው ከስተላሽ አንድ ጥያቄ ልጨምርልህ። እሺ። ፐብሊክ ላይ ሲነገር የሰማው ነው መረጃን ትመዝናለህ። አንደኛው ራሱን ነፃ ለማውጣት ይመጣል፣ አንደኛው ሀቅ አለኝ ብሎ ይመጣል። አሁን ሚዛን የደፋብህ የትኛው ነው ከሚል ነው መጠየቅህ። ለየት ያለ ጥያቄ ነው። እሺ። የወቅቱ በደንብ ስማኝ፣ ለየት ያለ ጥያቄ ነው በደንብ። እሺ። በመረጃ ነው የምትመዝነው። አንደኛው ራሱን ይከላከላል፣ አንደኛው ደግሞ መረጃ አለኝ ብሎ ይናገራል። ከዚህ አኳያ ነው የምትመዝንልኝ። እሺ። በዚህ ሰዓት በአሁን ሰዓት እጅግ መነጋገሪያ የሆነው የበረከት ገበሬዋ ጉዳይ ነው። ከግራም ከቀኝም ከምትሰማቸው ሚዛኖች በረከት ከጥልቁ ዓለም ጋር ወይም ደግሞ ከሉሲፈር ጋር ትሰራለች የሚለው መረጃ ነው ወደ እውነትነት ያዘነበለው ብለህ የምታስበው ወይስ ደግሞ ኖ ኖ ኖ ኖ አይ ከዚህ የጸዳች ናት ንጹህ ናት የሚለው ነው ያዘነበለው? ከምትሰማው አንጻር የትኛው ነው የሚያመዝነው ጆሮ ላይ? እኔ ትላንትና ይህን ጥያቄ በደንብ ስመልስልህ ነበር ቅድም። እኔ በነበረኝ የቴሌቪዥን ቆይታም የቲክታክም ቆይታም ፐርሰናሊ ስለ ሰዎች ጉዳይ የማውራ ሰው አይደለም። አይመለከተኝም። ገበሬዋ እንዳልኩ ዜና ላይ የተነገረ ነው፣ ሚዲያ ላይ ያለ ነው። ከመረጃው አኳያ ሀሳቤን አስጨርሰኝ ቴዲ አባቴ። እሺ እሺ። አይመለከተኝም። ፐርሰናሊ ሰዎችን ጉዳይ ላይ የገባውም አውርቼ አላቅም። በዘመኔ እገሌ ብዬ ቪዲዮ የሰራሁት አንዴ ነው። ይሄ እንደዚህ ፍቅር ሲዝም የሚባለው ሰውዬ ኢየሱስ ክርስቶስ ላይ ተዘባብቶ ለእሱ ነው መልስ የሰጠሁት እንጂ እኔ ሰዎች ላይ እንደዚህ የሰዎች ጉዳይ ቢዝነስ የማደርግ ሰው አይደለም። አይመለክ በረከት ገበሬው አይደለም ገበሬ ፓይለቲም ቱ አያገባኝም። ግን ሀሳብ ስትካልከኝ እማያቸው ነገሮች አሉ። አሁን የበረከት ገበሬዋን ዲቴይል አላቃትም ብያለሁ። ጠዋት ነግሬያለሁ። መረጃ የለኝም እኔ ስለ በረከት ገበሬዋ አላቅም። ግን አብይ ላይ አንዳንድ ጊዜ እሰማለሁ፣ አያለሁ። የአብይን ከሳድስ ከድሮ ጀምሮ ሬዲዮንም እሰማለሁ። መጀመሪያ ሰሞን ጥሩ ነው ይመቸኝ ነበር፣ አደምጠዋለሁ። አሁን አብይ ሰውን ጠቅላላ ኢሉሚናቲ እያደረገ ስለሆነ ጥያቄው አልገባህም? ጥያቄው እንዳልክ ቆይ፣ ጥያቄው በደንብ ስማ። ለምሳሌ ብጠይቀኝ፣ ጥያቄው በደንብ ላስረዳ፣ ግልጽ ላድርግልህ ብዬ ነው። እሺ። ሁለት ግለሰቦች መጥተው አንደኛው ሌባ ነው ይባላል፣ አንደኛው ደግሞ ንጹህ ነው ይባላል። እና ከምትሰማው መረጃ በመነሳት ንጹህ ነው የሚለው ነው የሚያመዝነው ጆሮ ላይ ወይስ አስተኛ የሚለው ነው ያልኩህ? አንዱ ብቻ ነው። ለበረከት ገበሬዋ መረጃ የለኝም እኮ ነው እያልኩ። እኔ አሁን አያለሁ አንዳንድ ቪዲዮዎች ሲመጡ ምናምን። ፐርሰናሊ የሰዎችን ጉዳይ አልከታተልም። የምሬ ነው ምን ያው እግዚአብሔር ምስክሬ ነው ማለት። አሁን አንዳንዴ አያምኑም ሰዎች፣ ቪዲዮ ይመጣልኛል። እግዚአብሔር ይሄ ጨለማ ነው አይደል? አንተ ጋር ብርሃን ነው፣ እዚህ ጨለማ ነው። በማከላችን ያለው እግዚአብሔር ነው። ወዲያው ነው ፐርሰናል ሲሆን ስክሮል ማድረገው እናቱ ነው የገሌ ብና ተረክ ነው ማድረገው። አልፈልግም የሰዎችን ነገር ቼክ ማድረግ እንደዛ። የሚዲያ ሰው ነው፣ የሚዲያ ሰው ነው። Each and every footstep of a prominent person is news. እኔ ነገር ምን ማለት ቆይ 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 ነገር ቆይ አይባልም። አሁን በሚዲያ ህግ የእያንዳንዱ እርምጃቸው የታዋቂ ሰዎች የእያንዳንዱ እርምጃቸው ምን በሉ ምን ጠጡ ከማጋዋሉ ዜና ነው። ለምሳሌ በእግር ኳሱ ዓለም ሴሌብሪቲዎች ለምሳሌ ጫማ ገዛ እንኳን ተው ይቅርታ፣ እንዴ ጫማ ገዛ እንዴት መጣለ? ጫማ ገዛ በማለት የሚታወቀው ሰው ማን ነው? ይቅርታ ለምሳሌ ፀጉሩን አስተከለ፣ ታቱ አሰራ፣ ከዚህ ሴት ጋር ታየ፣ እንደዚህ ሆነ ዜና ነው። የታዋቂ ሰዎች ገባ አይደል? እያንዳንዱ እርምጃቸው ዜና ያልሆነው ኦርዲነሪ ሰዎች ናቸው፣ ወይም ደግሞ የሚዲያ ሰዎች ያልሆኑ ሰዎች። ለምሳሌ ከበደ የሚባል ሰውዬ አዲስ አበባ ዝም ብሎ ሲራመድ የምታየው ሰውዬ ተዘቀዘቀ፣ ሞተ ብትለው ለዜና ፍጆታ አይደል? በረከት ፐብሊክ ፊገር ናት። ከዚህ አኳያ ሳትወድ በግድ
ሶሻል ሚዲያ ላይ በዜና የተነገረ ስለሆነ ከዛ አንጻር ነው የጠየቅኩ እንጂ ነገርኩ እኮ እንትን አይደለም። እኔ ነግሬያለሁ። ሲጀመር እኮ በግልጽ አስረዳው። ቪዲዮ አይቻለሁ አልኩ እኮ። ቪዲዮዎች ይመጡልኛል። አሁን የሆነ ጊዜ ላይ እናት እንደዚህ እናት ታማ ምናምን አላሳከመ ብቻ አላቀ። እኔ ወዲያውኑ ስክሮል ማድረገው እንደዚህ አይነት ነገር። አሁን ደግሞ የአንተ ከአንተ ጋር ያለውን ቪዲዮም መጣ እንደዚህ አብይ እንደዚህ አግብቶ ፈቶ 69 ውርጃ ወዲያው ገብተዋል። እንትን አልልም ግን አብይን ሞር ከእሷ ይልቅ አብይን አየዋለሁ። እና እኔ ፍርድም መስጠትም እንትንም ፍርደ ገምድልም ፍርደ ሰጭ መሆን አልፈልግም። አይመለከተኝም የግለሰቦች ጉዳይ። እኔ በቴሌቪዥን ቆይታዬም በሜይንስትሪም ሚዲያ 6 ዓመት አርቲስት ቲቪ 1 ዓመት ጄቲቪ 5 ዓመት ስቆይ ተቋማትን ነው የምተቸው። ሺዝ ኖት እኮ ግለሰብ። አሁን ለምሳሌ ቆይ እና በረከት ገብረያ ብሎ ካምፓኒ አለ፣ የመንግስት መስሪያ ቤት አለ። ቆይ አይደለ ነው ቆይ ነገርኩ እኮ ቅድም እኮ ዲፊኒሽን እኮ ሰጠው። ለምሳሌ አሁን ጀዋር መሐመድ መሀል አዲስ አበባ አጭር ነገር አያገባኝም። ሌላ ጥያቄ በቃ መልስ አያገባኝም። ሰው የሚባለው አይመለከትም። ማብራራትም መስጠትም አልፈልግም። በቃ አያገባኝም። ቶ መናገር አልፈልግም በል መናገር አልፈልግም በል አያገባኝም። አይመለከትኝ። ምን አገባኝ? የራሴ ኑሮ አልኖርም። ስንት ጦስ ያለብኝ ልጅ ደግሞ ምን አገባኝ?